What's best there? ማንኛውም ሴት ማለት ነው ምግብ ሰርታ ባሏን መመገብ አለባት ምክንያቱም በህገ መንግስቱ መሰረት ማንኛውም እስረኛ መመገብ አለበት ግዴታ ነው ሳቁ ሳቁ ቀልድ ነው ካልተባላችሁ ማይገባችሁ ነገር አለ በጣም ብዙ ዘፋኝ ከነሙያው በቤቱ ተቀብሮ ይገኛል እኔም ይሄን መሰለ መረዋደም ይሽ ግን ከሚዘር ጫፍላይ ቀርቻለሁ ተገብሬ እኔ የኢትዮጵያን አይደን ባላገሩ አይደን ሞክሬያለሁ እኔ ማለዳ ጉቦች ኮካኮላ ማይደን ሞክሬያለሁ እኔ የቀበሌ ኪነት ወጣቶች ማዕከል ሞክሬያለሁ እኔ ግን መሽቀረ ቤት መቅረቴ ተቀብሬ ሰረቅራቃ ደገዜ ማሴትስ የጆቹ ኮኩን ስለጣትኩ የልባሴ ሳልስ ያቀረብከው ነገር በጣም ትልቅ ነው እኛ የተሻለ እንጂ አንደሰ ነገር የለም ምንም እኔ የምናከረው ነገር የለም በጣም በጣም ነው የምናከብረው ትልቅ ነገር ነው የሰራኸው ሰላም ታንዲዮን ሰላም ፍቅር ጤና ለሁላችን ካስማሰ ባላለሁ የመድረክ ስሜ ነው ፍቅሩ ሰማ ባላለሁ በሙሉስ ሙዚቀኛው በሙዚቃው ሲመስል ሲስል ሳሊውም ሲገልጸው የህልሙን በመስል ሊያሳይ ነው ላላየው በትዋን እንዲያደንቅ በግለስ ከተሳነ ይመዝን ከዚህ በመነሳት ብሎ ነው ምኞቱም ይስላል ያገር ሰው ይሄን ሲሰማ ሰምቶም ዝም እንዳይል አልኩት አደራ ለናጁ ቋደረሳችሁ አዲስ ማለዳ የሚባል ግማሽ አልበም ገደማ ዘንላችሁ መጥተናል እናንተ ይሁን አቤታም ሆኑ እያወቀው ትርፎን ሰው ለምን ይሆናል እያደረግኮ አቤታም ሆኑ ብዙዋል ቆየ ማር በማጻ ነው ጸጉሬ መሰራት መቀባባት ነው ብዙዋል ቆየ ማር በማጻ ነው እኔ እስከምደንስ ሁሉም ነገር አለኝ ግን ብር የለኝም ግን አንዛለህልኝ ፍቅር ብር አልፈልግም እኔ ዛሬ ለመደሰት ርካሽስ ተወዳለሁ ፍቅር ብር አልፈልግም እኔ ዛሬ ለመደሰት ርካሽስ ተወዳለሁ አልፈልግም ብርምንም ዜማውስ ከገባ ድረስ እንደምንም አልፈልግም ብርምንም እስከ ደነስ ድረስ እንደምንም Yeah.
የሻማ ሲጠይቁት የኔኔዘር ገሳላቸው አሴብ ምትበላው እንጀራ አቦሳዬ ዋሻውስ እያለ ሴጣ አየውና አንተዳቢኖስ አንተ ሴጣ አለ አፈሩን በርበሬ ጨዋታና ሳቅሽ አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር መቤቴ የቆምንበት ቦታ ድቅን ይላል ፊቴ እንኳን ቆሜ ቀበርም እኔ አላንቺ አልኖርም እኔንም በጣም በጣም ቆንጆ ግሩም ድምጽ ያለው እዚህ ጋር በመስማቴ ደስተኛ በጣም እንደለኛ ነኝ ቴንክ ዩ በጣም አመሰግናለሁ